በእውነት ዛሬ በዚህ በቡታጅራ ከተማ እንደ ክልል የተካሄደው የዚህ ሰላማዊ ሰልፍ የህዝብ ንቅናቄ በእውነት የሚያረካ ነው እና እኛም ደግሞ ከመከላከያ ሰራዊት ጎን መሆናችንን ለመግለጽ ነው ዛሬ ተገኘ ነው። የህዝቡ ስሜት በጣም በጣም ደስ የሚል ነው። ደስታው ለምን ተጅንታው ግንባር ቀደም እመታለሁ ብሎ ነው የተነሳው። አንድነቱን እየጠነከረ ነው። ወጣቱ ልጁ በጣም የሚያመሰግን ነው። ይህን አክል የደቡብ ክልል ህዝብ የደቡብ ክልል ብሔር ብሔረሰቦች ክልል እኔ እና አክል ይወጣልን ብዬ አላሰብኩም። አሁን እንደዚህ አይነት የድጋፍ ሰልፎች ከዚህ በፊት ለመከላከያ ሰራዊት ደጀንነትን የሚገልጽ ተደጋጋሚ ሰልፎች ተካሂደዋል። ሀብት አሰባሰብን በዛው ልክ የሄደበት ሁኔታ ነው ያለው። የዛሬውን ሰልፍ ለየት የሚያደርገው ዘማች አመራሮች ከሁሉም ከደቡብ ክልል ካሉ ዞኖች ልዩ ወረዳዎች የተውጣጡ ዘማች አመራሮችን የምንሸኝበት በጣም ትልቅ በጣም ብዙ ሀብት የተሰባሰበበትና ያንን ሀብት የምንሸኝበት መልእክት አዘል የያዘ ሰልፍ ሲሆን እቱ ይሄ ጁንታ የሚባለው እኛ በእውነት በህይወታችን አይተን ሰምተን የማናውቀው አጸያፊ ተግባር የተገበረው ዳግም ከዚህ ተግባር ከዚህ መጥፎ አጸያፊ ተግባር እወጣለሁ ብሎ እጁን እስኪያነሳ ድረስ ያ የኢትዮጵያ መላው ወጣት ከመከላከያ ጎን ሆኖ እንደሚሰራ ምንም ጥርጥር የለም። ከድጋፍ ሰልፍ ጀርባ ደግሞ የስንቅ የሀብት ማሰባሰብ የደም ልገሳ እንደገና ደግሞ ከሰራዊቱ ጎን መሆናችንን በመግለጽ ለመከላከያ ሰራዊት የሚገባውን ነገር የበሬ፣ የበጎች፣ የፍየል የተለያዩ ነገሮችን ከጎኑ መሆናችንን የሚገልጽ ነገር ቀደምም ሲል አስተላልፈናል። አሁንም ይህ ጁንታ ተደምስሶ እስከሚያልቅ ድረስ ግብዓተ መሬቱ እስከሚፈጸም ድረስ ምዕራባውያን እጃቸውን ጣልቃ የገቡትን እጃቸውን አውጥተው ወደ ሰላም እስከምንመጣ ድረስ ከመከላከያ ጎን መሆናችንን ለመግለጽ እወዳለሁ። ሌላው የምዕራባውያንን የሐሰተኛ መረጃ የሚያወግዝ ሰልፍ መሆኑ ይህንን ሰልፍ ከዚህ በፊት ከተደረጉ ሰልፎች ለየት ያደርገዋል። እኔም እንደ በፊት ሀብቶች የተለያዩ ሀብቶችን ስናሰባስብ ነበር። ከዚህም በኋላ ይሄ ጁንታው ኃይል ተቀብሮ እስኪያልቅ ድረስ የምናደርገው የሀብት አሰባሰብ ስራ የሚቀጥል ይሆናል። ከዚህ የባሰ ነገር ሲገጥም እስከ ግንባሩ ለመዝመት ዝግጁ ነን። እንደ ቡታጅራ ከተማ ወጣቶች ሀገር ውስጥ ላሉ በየቦታው ጸጉረ ውጦ ነው የተለያየ ቦታ ላይ የሚንቀሳቀሱ አካላት ላይ ሁሉም ማህበረሰብ ይህንን ነገር መከላከል መቻል አለበት ብዬ ነው የምለው።